ቤኪንግ ፓውድርና ቤኪንግ ሶዳ ልዩነታቸው ምንድነው? ሰላም ኬኮች እንዴት ናችሁ? ቤኪንግ ፓውድርና ቤኪንግ ሶዳ እናንተ እንዴት ነው የምትጠቀሟቸው? የዛሬ ቪዲዮ ድጋሚ የተሰራ ቪዲዮ ነው። በባለፈው ቪዲዮ ላይ ድምጽ ጥራት ይጎላል የሚል ኮሜንት ስላየው ድጋሚ ይሄኛውን ቪዲዮ አዘጋጅቻለሁ። በዛውም እናንተ ቤኪንግ ፓውደርና ሶዳ እንዴት እንደምትጠቀሙ ኮሜንት ላይ አሳውቁ። ወደ ቶፒኩ ስንገባ ቤኪንግ ሶዳና ቤኪንግ ፓውደር ሁለቱም ሶዲየም ባይካርቦኔት የሚባል ቤዝን ይይዛሉ። ሁለቱም በውስጣቸው ሶዲየም ባይካርቦኔት አላቸው። የሚያመሳስላቸው ነገር ይሄ ነው። ልዩነታቸውም ደግሞ በዚሁ በሶዲየም ባይካርቦኔት ላይ የተመሰረተ ሆኖ ቤኪንግ ሶዳ የሶዲየም ባይካርቦኔት ብቻውን ነው የሚይዘው፣ ሌላ አብሮት የሚይዘው ንጥረ ነገር የለም። ራሱን ሶዲየም ባይካርቦኔትን ብቻ ነው የሚይዘው። ቤኪንግ ፓውደር ደግሞ ሶዲየም ባይካርቦኔትንና አሲድን አንድ ላይ ነው የሚይዘው፣ የአሲድ ፓውደርን ማለት ነው። ቤኪንግ ሶዳ በምንጠቀም ሰዓት ሪያክት ለማድረግ አሲድ ያስፈልገዋል። እሱን አሲድ ደግሞ ማግኘት የምንችለው ከምንጠቀማቸው ግብአቶች ነው። ስለዚህ ቤኪንግ ሶዳ የምንጠቀም ከሆነ አሲድ ያለባቸውን ግብአቶች እንደ አቼቶ፣ እርጎ፣ የሎሚ ጭማቂ የመሰሉትን ግዴታ ግብአቶችን ውስጥ ማስገባት አለብን ማለት ነው ሪያክት እንዲያደርግ። ቤኪንግ ፓውደርን በምንጠቀም ሰዓት ደግሞ ምንም አይነት ተጨማሪ አሲዲክ ኮንቴንት አያስፈልገንም። ራሱ አሲድን ቤዝም ያለው ስለሆነ ትንሽዬ ሙቀትና እርጥበት ካገኘ ራሱ ሊጣችንን ኩፍ ማድረግ ይችላል ማለት ነው። ስለዚህ ዋነኛው ዲፍረንሳቸው ይሄ ነው። እናንተ ደግሞ ሌሎች አሉ የምትሏቸውን ኮሜንት ላይ ሳውቁን። ሙሉ ስለተከታተላችሁት በጣም አመሰግናለሁ።